የደመቀ ገድል ኢትዮጵያ አለምን ያሸነፈችበት ሚስጥር እያገባደድ ነው ያለው አመት በዘመናት ውስጥ በታሪክ ኢትዮጵያ እንደ ሀገር እጅጉን የተፈተነችበት ነው። ኢትዮጵያውያን በራሳቸው የውስጥ ጉዳይ እርስ በርስ የተፈተኑበት መሆኑን አይካድም። ታሪካዊ ፈተናው የበለጠው ግን በውጭ ኃይላት በዓለም አቀፍ ማህበረሰብ እንዲሁም ቅርብ ባሉ ጎረቤት ሀገሮች ጭምር መሆኑ ነው ፈተናውን ያከበደው። ታይቶ በማይታወቅ መልኩ ዓለም አቀፉ ማህበረሰብ በያዘው የተሳሳተ መረጃና በወሰደው አቋም ከፍተኛ የዲፕሎማሲ ቅርቃር ውስጥ ተገብቷል። ከሃያላኑ ሀገራት ከነ አሜሪካ ጀምሮ በዓለም አቀፉ መድረክ ሚናቸው እስከዚህም በሆኑ እንደ ፊንላንድ፣ ስዊዘርላንድ ባሉ ሀገራት ጭምር ኢትዮጵያ ላይ ጣት ተቀስሯል። ማዕቀብ በኢኮኖሚ መልኩም አንዣቧል። ትቀጣ ትወገዝ እርምጃ ይወሰድባት ብዙ ጫናና ጩኸት በርክቶ ነበር። አሁን ላይ ግን ያጫጫታ ያውግዘት ጋብ እያለ መጥቷል። ለዚህ ደግሞ ዋናውን የድሉን ድርሻ የሚወስዱት የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ናቸው። አቶ ደመቀ እንዴት የትግራይን ዘመቻ ተከትሎ ህወሓት በዓለም አቀፉ ማህበረሰብ ዘንድ አጥፊ ሆኖ እንዳልሚ፣ በዳይ ሆኖ እንደተበዳይ፣ ተንኳሽ ሆኖ እንደተተነኮሰ ራሱን የሳለበትና የዲፕሎማሲ ፍልሚያውን ከነቁማሩ አሳምሮ የበላበትን አሸናፊነቱን ቀልብሰው አዋርደውታል። እንዴት ማለታቸው አይቀርም። የምክትል ጠቅላይ ሚኒስትር ደመቀ መኮንን ድምጻቸውን አጥፍተው የሰሩት ስራ የተወጡትን የዲፕሎማሲ ድል ከነትንተናው ብዙ ያልተጮኸውን ስራ ዛሬ ልናነሳ ወደድን። ታዲያ መረጃ ጫፎችን ይዘን የዲፕሎማሲው ድል እንዴት እንደመጣ ሐሳቦችን በአስረጅነት አስቀምጠን አንድ ሁለት ብለን እንመልከተው። አሁን ላይ ከሰሞኑ አቶ ደመቀ መኮንን ለዜጎች ሰሞነኛ እንግልት፣ ዝርፊያና ማሰቃየቱ ጋብ ይል ዘንድ መፍትሄ ለማፈላለግ ወደ ተባበሩት አረብ ኤምሬትስ ጉዞ አድርገው በዛው ወደ ራሻ ማቅናታቸው ልብ ይሉታል። ኤምሬት ላይ ሁለት ቀናት ቆይተው ወደ ሞስኮ ለጉዳይ ብስ ብለዋል። ለምን ጉዳይ ነው ጥያቄው። ራሻ የወሰደችው በተናጠል የሚታይ ድርጊት ሳይሆን ምዕራባውያኑ ማን እንዳማከራቸው እንጃ አንድ ላይ ሆ ብለው ኢትዮጵያ ላይ ያቀጣጠሉትን የዲፕሎማሲ ዱላ፣ ያፈሉትን ትኩሳት የማብረጃው አንዱ ድርጊት ነው። በሩሲያ ጉብኝቱን ከምክትል ጠቅላይ ሚኒስትር ጽህፈት ቤት ይፋዊ ማህበራዊ ትስስር ገጽ አላማው ሲል እንዲህ ገልጾታል። ጉብኝቱ ኢትዮጵያ ያለችበትን ወቅታዊ ሁኔታ ለማስረዳትና በሀገራቱ መካከል ያለውን ታሪካዊ ግንኙነት በተለያዩ መስኮች የበለጠ ለማጠናከር ያለመ መሆኑን ነው ይላል። ቁም ነገሩ ሀገሪቱ ያለችበትን ሁኔታ ማስረዳት ነው የሚል ነው። አቶ ደመቀ በህወሓት የውጭ ሰዎች ማምታታት ኢትዮጵያ የተሸነፈችበትን ዲፕሎማሲ ወደ ድል የቀለበሱት ጎራ ለይተው ማንና እነማን ሲሉ የወሰዱት የዘገየም ቢሆን የንግግርና የጫና ስራ ነበር። በአመቱ ኢትዮጵያ የተፈተነችበት የአባይ ጉዳይ፣ የምርጫ ጉዳይ እንዲሁም የትግራይ ጉዳይ አሁን በድል እየተሻገረችው ትገኛለች። ግድቡን የዝናብ የተፈጥሮ ግዴታ ነውና እንደ ተሞላ ይቁጠሩት። አሁን አንሞላም ብንልም የበዛው የክረምት ውሃ ራሱ ይጨርሰዋል። በምርጫው እንደ አሜሪካ ያሉ ተሰብስበው ሲቪል ዋር ብለው ያሟረቱትም ተረት ሆኖ በሰላም አልፏል ወይም እያለፈ ነው። በትግራይ ጉዳይ ተደራደሩ ጫናም እርባና ያለፈበት ሆኖ ተጽዕኖ አድራጊዎች አቋማቸውን እየቀየሩ ይገኛሉ። እድሜ ለደመቀ የሚባለው እዚህ ነው። ይህንን ስንል ዓለም አቀፉ ማህበረሰብ መቼ ስለ ትግራይ ጫና ማድረግ አቆመና ነው ማለቱ አይቀርም። እኛ የምንለው የጫናው አይነት ተቀይሯል ነው። ከቪዛ ክልከላ ወደ ኢኮኖሚ ማዕቀብ የተንደረደረው ጫና አድራጊ አሁን አንድ እርምጃ ወደ ኋላ መመለሱን ነው። ልብ አላልነውም እንጂ የዲፕሎማሲው ጫና የነፋሱ አቅጣጫና ጉልበቱ የተቀየረው የቡድን ሰባት ሀገራት መግለጫን ተከትሎ ነበር። ከቡድን ሰባት መግለጫ በፊት የቪዛ ክልከላ ወደ ኢኮኖሚ ማዕቀብ ሊንከባለል በዝግጅት ላይ ነበር። ሆኖም አንድ ነገር ተፈጠረና የቡድን ሰባት ሀገሮች ሰላም አስከባሪ ወታደር ወደ ትግራይ የማስገባት እርምጃ ይወስዳሉ ተብሎ በህወሓት የውጭ ጨዋሂዎች ቤት ሲጨፈር ጭራሽ ከቪዛውም የወረደ ማዕቀቡን ወደ ኋላ አንድ እርምጃ የወሰደ መግለጫ ተሰጥቶ አርፎታል። ኢትዮጵያ በዲፕሎማሲው ድል እያደረገች ለመሆኑ ማሳያ ሆኗል። አቶ ደመቀ ምን አደረጉ ሲባል መልሱ የዲፕሎማሲ ጫናው እንዲፈጠር ያደረጉ ሶስቱን አካላት የማላየት ስራ መስራታቸው ነው። ከቡድን ሰባት ስብሰባ በፊት በተጠና መልኩ የሀገሪቷን አቋም የሚያንጸባርቅ መወገዝ የሚገባውን ጫና የፈጠረ ኃይል በትክክለኛው ንግግር ቀድሞ በለቀቁት የቪዲዮ መልእክት አውግዘዋል። ማውገዝ ብቻ አይደለም፣ ሀያላኑ የትብብር አቅጣጫን እንዲመለከቱ ገና ቡድኑ ተሰብስቦ መግለጫ ከማውጣቱ በፊት ዓለም እንዲያውቀው አድርገዋል። ታዲያ ያ ቪዲዮ ታርጌቱን የመታና የውጭውን ሚዲያ የተቀባበለው የቡድን ሰባቶች ከስብሰባው ሲወጡ ለሚሉት ነገር ቀድሞ የምት መልስ የሰጠ ነበር። በሌላ አነጋገር ኢትዮጵያ ከተከላካይነት ወደ አጥቂነት ዲፕሎማሲዋን መቀየሯን ያሳየ ነበር። ሌላው ዋናው ጫና አድራጊ አሜሪካና ኢትዮጵያ ምን አይነት ግንኙነት ሊኖራቸው ይገባ ዘንድ
በዚያ አግባብ እንሂድ ሲሉ ዲፕሎማቶች አንብበው በሚረዱት በእንግሊዘኛው የነጠረውን መልእክቱን በጽሑፍ አርቲክል ጽፈው አቅጣጫ ነድፈው አድርሰዋል። አስነብበዋል። ኢትዮጵያ በአሜሪካ ጫና በህዝብ ተቃውሞ እንደታየው ወዳጅነቷን ከምስራቅ አርቃ ወደ ምዕራብ ማዞር ልትጀምር ትችላለች የሚለው የአውሮፓውያን ስጋት አያማራጩ እንዲህ ነው ብለው ሐሳብ ያቀበሉበት ነበር። ይሄ ግን ዲፕሎማሲውን ቀልብሶ የድሉ ምክንያት አልሆነም። እባሪና አባሪው ድርጊት ነው እንጂ። ዋናው ስራ ምን ነበር? አቶ ደመቀ በሀገር ውስጥ ያሉ የውጭ ሀገራት አምባሳደሮችን በተደጋጋሚ እየጠሩና እየሰበሰቡ ከፍተኛ ጫና አድርገዋል። እኛን ለምን አትሰሙንም? ምንድን ነው የምትፈልጉት? ከሶስተኛው ወገን ይልቅ እኛን በቀጥታ ለምን አታናግሩንም? ሲሉ ውጥር አድርገው ይዟቸው ነበር። ከፍ ብለን አቶ ደመቀ በዓለም አቀፉ ዲፕሎማሲ ህወሓትን ባለድል ኢትዮጵያን የጫና ተሸካሚ ያደረጋት ጨዋታና ተጫዋች የሆኑትን ሶስት አካላት መነጣጠል መቻላቸው ነው ብለን ነበር። እሱን እንየው። ዓለም አቀፉ ማህበረሰብ ሀያላኑ አገሮች ጭምር በትግራይ ያለው የኤርትራና አማራ ልዩ ኃይል ይውጣ ልፈፋው በክልሉ ያለውን የኃይል ሚዛን ለመቀየርና ህወሓት የሚንሰራራበት አማራጭ በቀጣይ ማለትም የኢትዮጵያ መንግስት እንዲደራደር ማድረግ አለፍ ሲልም የሰላም አስከባሪ ሰራዊት በትግራይ እንዲገባ አጀንዳውን የሚገፉበት ነበር። የዚህ አጀንዳ ዋና ገፊዎች ደግሞ የእርዳታ ድርጅቶች፣ የሚዲያዎች፣ የዲፕሎማቲክ ማህበረሰብ ነበሩ። የእርዳታ ድርጅቶች አንዴ ተዘግቶብናል ሲሉ ሲከፈት ደግሞ እርዳታ ያንሳል፣ ረሃብ ይነሳል እያሉ የሚያስጮሁት ተጠቃሚነታቸውን ለማረጋገጥም ነበር። ለእርዳታ ሰጪ ማን እርዳታውን ይሰጣል የሚለውን እዚህ አስቡት። በቅድሚያ ወደ ድርጅቶቹ ዶላር ገብቶ ነው ቀጥሎ ለህዝቡ የሚደርሰው። ራስን ማስጠቀም በሉት ይህንን። ሚዲያዎች ደግሞ ኢሰብአዊ ድርጊትን በማጋነን ጭምር በመዘገብ ኢትዮጵያን የሶሪያና የሊቢያ ምስል በመስጠት እጅግ በርትተው ነበር። የእርስ በርስ ጦርነት ይነሳል ሁሉ አስብለዋል። ዲፕሎማቶች መረጃ ከሚሰጧቸው በደህና ጊዜ ወጥተው ዓለም ላይ ቁልፍ ተቋማትና ቦታዎች ስር በኢትዮጵያ መንግስት ስም የተደረደሩ ከሃዲዎችን ድምፅ እያዳመጡ ጫና ሲያጧጡፉ ነበር። የዲፕሎማሲው ሽንፈት እንደ ሀገር እነዚህ ሶስቱ በጥምረት የፈጠሩት ነበር። ታዲያ ደመቀ በእነዚህ ሶስት አካላት መካከል ያለውን ህብረት መናድ ችለዋል። ዲፕሎማቶችን ለብቻ ለይተው ጫና መፍጠራቸው ነው። ዲፕሎማት የጫና አስፈጻሚ መንግስታቶች የጀርባ አጥንት ናቸውና። ዲፕሎማት የተለዩ የሚዲያና የእርዳታ ድርጅት ጫና በዜሮ የሚጣፋ ነው። እዚህ ጋር አንድ ነገር እንበል። ዲፕሎማቶች የተሳሳተ መረጃ ተመርኩዘው ብቻ ነው ጫና የመጣው፣ ቀልድ ነው። የእነሱ ያልተመለሰ ጥያቄን ደመቀ መልስ መስጠት በመቻላቸው ነው አሁን ነገር የረገበው። ዓለም አቀፉ ማህበረሰብ ከጦርነቱ በኋላ ምን እቅድ አለ የሚል ጥያቄ ነበረባቸው። ለትግራይ ምን ታቅዷል? የህወሓት ፍሬምወርክ ነው የሚቀጥለው ወይስ ምን የሚለው ጥያቄ የኢትዮጵያ መንግስት ማስረዳት ሳይችል ቀርቶ በማስተባበል ብቻ ብዙ ዘግይቷል። አቶ ደመቀ የውጭ ዲፕሎማቶች ጭምር እንዲሳተፉበት ያደረጉት እቅድ ነው መልሱን የሰጠው። ይህም ትግራይን መልሶ የማልማት አጠቃላይ ፕሮግራም ይፋ ማድረጋቸው ነው። ይህ እቅድ እስካሁን ያልነበረ የዓለም አቀፉን ማህበረሰብ አካሄዳችሁ ምንድን ነው ለሚለው መልስ የሰጠ ነው። የትግራይ መልሶ መገንባት እቅድ ግብርና 70% ዝግጁ ማድረግ፣ ምርጥ ዘር ማከፋፈል ብቻ ያተኮረ አይደለም። የህዝቡን ስነ ልቦና እንዴት መመለስ ይቻላል፣ በኢትዮጵያ ስር የምትቀጥል ትግራይ በምን መልኩ ይካሄድበታልን ያሰበበት ዲፕሎማቶቹ ራሳቸው በምክክሩ በእቅድ ነደፋው እንዲገኙ የተደረገበት ነው። እቅዱ አገር ውስጥ ላለን አሁን ሙሉን ይፋ አልሆነም፣ ዲፕሎማቶች ጋር ግን ደርሷል። ከእነሱ አልፎ መንግስታቶቻቸው ጋር ከአምባሳደሮቻቸው ውጭ የኢትዮጵያ መንግስት ሚኒስቴሮች ደብዳቤውን ይዘው በአንድ ሰሞን ዘመቻ በተለይ አውሮፓና መንግስታቶች ጋር ነገሩን አድርሰዋል። ህወሓትን በድርድር ለማስነሳት ይሻ የነበረው ትልቁን የዓለም አቀፍ ማህበረሰብ ጥያቄና ፍላጎት ምንድን ነው የሚለውን እዚህ እናንሳው። ዓለም አቀፉ ማህበረሰብ ራስ ምታት ከህወሓት በኋላ ተጠላም ተወደደም ህወሓት በኢህአዴግ ቁንጮነቱ ዘመን ኢትዮጵያን የቀጠናው የጸጥታ አስከባሪ፣ የአካባቢው የጸና ኃይል አድርጎ የሳለበትን መናዱ ነበር ለዓለም አሳሳቢው። ስለሆነም በጦርነቱ ከዛ በኋላስ የሚለው ሳይመለስ ቀርቶ አሁን ላይ ዲፕሎማቶች ጭምር እንዲሳተፉበት ሆኖ የሚዋጥ እቅድ ነው ለጫናው ማለዘቢያ መፍትሄ ሆነው። የትግራይ ጉዳይ አሁን ላይ በጊዜያዊ አስተዳደርና በሰላም ሚኒስቴር ስር ነው የማረጋጋት መልሶ የመገንባት ስራው እየተከናወነ ያለው። ታዲያ በተቋም ብቻ የሆነው እንደ ሀገር የውጭ ጭምር የባለ ድርሻ አካላትን ይዞ እንዴት ይቀጥላል? የእቅዱ ዋና አካል ነው። እዚህ ጋር ግን መከላከያ የዋለውን ውለታ ለዚህ ጫና መውረድ ቀድሞ የሰራውን ትጋቱን መርሳት የለብንም። ቀሪዎቹ ህወሓቶች ከሀገር እንዳይወጡ፣ ከውጭ የተደራጀውም እንዳይገባ፣ ትጥቅና ስንቁ ደርሶ በክልሉ እዚህም እዚያም የተበታተኑ እንዳያንሰራሩ መስራቱ ነው። መከላከያ በትግራይ በተረፉት የህወሓት አካላት ላይ ያደረሰው ኪሳራ የተደጋጋሚው ዱላ ውጤት ነው። የዓለም አቀፍ ተጽዕኖ ከተደራደሩ ወደ መልሶ ማልማት ፊቱን እንዲያዞር ያስገደደው። ታዲያ ይህንን ማረጋገጥና የዲፕሎማሲ ድል ወደ ኢትዮጵያ ጋደለ ስንል ሌላውን ማስረጃ ደግሞ እንመልከትና እናብቃ። ባለፈው ሳምንት ለጫጫታ ምክንያት ሆኖ የነበረ ክስተት ነው
የፊንላንድ የውጭ ጉዳይ ሚኒስትርና የአውሮፓ ህብረት ልዩ ልዑክ ፔካቪስቶ ለመቶ ዓመታት ትግራይን ጠርገንና ጠፋለን ሲሉ የኢትዮጵያ ባለስልጣናት ነግረውኛል ንግግር የዲፕሎማሲው ሽንፈት ያመጣው ንግግር ነው። ስሜታዊና የብስጭት ንግግር መሆኑን ማለታችን ነው። የህወሓትን ባንዲራ ማስካርገው የቀረቡት የአውሮፓ ህብረት ፓርላማ አባሉ ሚኳላስ በኢትዮጵያ የጦር ወንጀሎች ተፈጽመዋል፣ ጠቅላይ ሚኒስትር አብይ አህመድና ኢሳያስ አፈወርቂ የጦር ወንጀሎችን ፈጽመዋል ብለው ያምናሉ፣ ነጻ የሆነ ምርመራ ሲኖራል ብለው ያስባሉ፣ እነዚህ አመራሮች በጦር ወንጀሎች ይጠየቃሉ ለሚለው ጥያቄ ምላሽ ሲሰጡ ነበር የፊንላንዱ ሰውዬ ይህን ያሉት። እናጠፋለን ብለው ነግረውናልና በነገሩም መሰረት ይጠየቁ፣ አስቂኝ ስሜታዊ ኢምክንያታዊ መልስ ሰጥተዋል። ሰውየው ወደ ኢትዮጵያ ሁለት የተጓዙ ሲሆን ከአራት ወር በፊት ማለት ነው እንዲህ ብለውኛል ያሉትን የሰሙት ያኔ ከነበረ መናገሩም ያኔውኑ ምን ያዛቸው ነው? አሁን እንዲህ ለህዝብም ለሞራል የማይመጥን የዲፕሎማሲ አሰራርንና ስነ ምግባርንም የጣሰ ሐሳብ ሰጣቸው። ታዲያ የጫናው መቀዛቀዝ የዲፕሎማቶቹና የሀገራቱ ከማዕቀብ ወደ ኋላ አንድ እርምጃ መመለስ አንገብግቧቸው ነው። የሰብአዊ መብት ጉዳዮች ጥሰትና በደል መድረሱ ታምኖበት የኢትዮጵያ መንግስት የራሱን ወታደሮች ፍርድ ቤት እየገተረ በሚገኝበት ሰዓት ሰብአዊ መብት ጥሰት ብለው መናገር እንኳን ስላለፈበት ነው ወደ ግል ሐሜት መሰል ክስ የገቡት። በቃ ጉዳዩ ተቋጭቷል ነው። ለዚህ ሰውዬም ንግግር ደመቀ በምልልሳቸው ከእሳቸውም ጋር መገናኘታቸውን በየመጡበት ጊዜ የቀየሩትን አቋም ሳይቀር ተንትነው ለዓለም አሳውቀዋል። ደመቀ ከአንድም ሶስት አራት ስራዎች ሰርተው ዲፕሎማሲውን የመለሱት እንዲህ ነው እንላችኋለን። እናንተ ምን ታስባላችሁ? ሐሳብ አስተያየት ያስፍሩ። እኛ እዚህ እናብቃ። ኢትዮጵያና ሉዓላዊነቷ እንደተከበረ ለዘላለም ይኑር።